ምን ያማልክት ፍቃድ ነው? ሃሎ ተከከል እየሰማ ያንን አደርጋለሁ። ምን ፈልገው ያማልክት ፍቃድ ነው? ምን ልርዳው? ፍራፍሬ ሰበስባለሁ። ምን ፈልገው ነው? አደን ይሄዳለው። ሃሎ ወደ ክብር ምን ፈልተከከል ስግጁ ነኝ ትእዛዝ አደን ይሄዳለው ምን ልርዳው ትእዛዝ አደን ይሄዳለው ምን አደርጋለሁ ምን ያማልክት ፍቃድ ነው ሃሎ ተከከል ስግጁ ነኝ አደን ይሄዳለው እየሰማው ያንን አደርጋለሁ ምን ያማልክት ፍቃድ ነው ሃሎ ተከከል ምን ፈልግ ያማልክት ፍቃድ ነው ተዛዛት አደን ይሄዳለው ሃሎ ምን ያንን አደርጋለሁ ሃሎ ያማልክት ፍቃድ ነው ምን ያንን አደርጋለሁ ሃሎ ያማልክት ፍቃድ ነው እየሰከከል ምን ያንን አደርጋለሁ ሃሎ ተከከል ያንን አደርጋለሁ ሃሎ ተከከል ምን ፈል ያንን አደርጋለሁ እየሰማ ተከከል ምን ፈል ያማልክት ፍቃድ ነው ያንን አደርጋለሁ ምን ፈል ተከከል ሃሎ ያማልክት ፍቃድ ነው ምን ያንን አደርጋለሁ ተከከል ምን ፈልገው ነው ያለ ጥርጥር ትእዛዛት ምንም ችግር የለም ትእዛዝ እገነባለሁ እየሰማ ያንን አደርጋለሁ ሃሎ ተከከል እየሰማ ፍቃድ ምን ያንን አደርጋለሁ ሃሎ ያማልክት ፍቃድ ምን ተከከል ሃሎ ያንን አደርጋለሁ ተዘጋ ያለ ጥርጥር ምን ልርዳው እንጨት ቆርጣለሁ እዛዝ እንጨት ቆርጣለሁ
ትእዛዝ ፍራፍሬ ሰበስባለሁ። ምን ፈልገው ነው? ጥሩ ዝግጁ ነኝ። እሺ ትእዛዛት እንጨት ቆርጣለሁ። ዳው ዝግጁ ነኝ። Thank you.
تزازات عدن هيدات من تلقوا نو تزازات انچات قرطا لو تزاغات انچات قرطا لو من فلقو نو عدن هيدا لو من نردو اقنبال لو تزازات يالي ترتر من نردو اقنبال لو من فلقو نو منم چگره لم تزاقاج فرافري سابس بعده Freeze and a swallow.